በቱሪስቶች አይን በጣም ተወዳጅ ፕሮግራማችን ነው ቅዳሜ ከሰዓት ላይ በጣም በጣም ስለዚህ የት ነው የምንሄደው ለል ነበር የት ነው ያሉት የይሽል የነዲሽልሽል ባልደረቦቻችን የት ነው ያሉት የሚለውን በቀጥታ እነሱን ብናገኛቸው ይሻላል በቃ ቀጥታ ወደ ፕሮግራሙ እንሄዳለን እንግዲህ ሉላና አብርሃም እንዲሁም ዳጊ በቱሪስቶች አይን ልናየው የሚገባን ቦታ ያሳዩናል አብረን ከተላችሁ እንግዲህ ወደዛ ነው ለፍ ለኔ አሪፍ ነው እሺ ሁሉም አሪፍ አፈርምና ቆል ቴንክ ዩ ይሄው ነው አሰግናለሁ መጣ እሺ መልካም ፈይታ እሺ እሺ ላይ
አልሰማም? እዛ ጋር ላይ በዚህ ጋር የውዛ ጋዙት ያ ዱዳ ሄይ አረ በስመ አብ ብዛት አ ያለያ ያዘማት አያ የውዛ ጋዙት ከላይ ከላይ የሚመጣ አሳ ነው የሚጠብቁት አሳ ዘ ተብቃል ዘው አዋሽ ብቻኛ ወንዝ እኮ ካገሩ ስለማይወጣ አገር እዚህ በዚህ ግን በጣም ብዙ ናቸው በፈጣሪ ወደዚህ ይወጣሉ አሁን ፀሐይ ምን አለ መሙቅ የው ዘገር እኮ አለ የው ዘገውት የው ሊገባ ነው ያለች ከላይ እኮ ይመጣል ሉላ እውነት ነው ታይ ነይ ተረብ ቆመቶ ቆሎ ምንሽ ምን ቦታ ነው ዘርና ነው ዳር ላይ ነው ቦታ ምን አሰበሽ እራት ሞራ ማረሽ የነሱ እራት ሞራ ማረሽ ያው ዋና እኮ በጣም ነው የሚያስረው
ደስ ይላል ደግሞ ሰንሴት እያየን ያኛል በጣም ነው ደስ የሚል የጀርባ ምት የውስጥ ነው ኦን እግዚአብሔር እነት በታይ ውስጥ ቆሚ ሁለት ያለው በጣም ነው ደስ የሚል ራታችንን ደግሞ እንበላለን ደስ የሚል ሉዘሩ አጣ ብቻ እንጥላይ አብራ አታብራ አብራ አብራ አረፍልሽ ቆይ እስኪ ትንሽ ረባክሽ ፕሪንሰስ ሆም ነው መጣላ አረሽልን አይ አይ አረክ ኡጭ ወይ እስቲ ዘ ፕሪንሰስ ነገር እንኳን ነው ዳጊ ሳትከመ ታላቂ ረባክ አንይ ኩቶሮ ነው ቆሌ ጥሎ ለጨነስኩ ዳጊ ቀለይ ኃይለኛ ሙቀት አለ በጣም ቀለይ ኃይለኛ ሙቀት አለ ደግሞ ደስ የሚያየው በቃ ነው በትሸርት ቆና ያለ ምንም አይደለም ምን አይበርድም እንደው ሙቀት አለ ማታ ላይ አለ እንቀን እየሞቀ ነው ስንመጣ ወጥኝ ባለፈው ስንመጣ አሁን ኩሪፍቱ የተሰራበት ጋር ነበር እኛ ቆም ምንም ነገር አልነበረ ካንዳ ነው በፊት ነው የመጣነውና ምንም ነገር አልነበረ ከአዲስ አበባ 225 ኪሎ ሜትር ምናምን ነው የመጣነው 225 ብቻ ምንም በጣም ብዙ የተጓዘ ነበር መሰለኝ ባይዌ ከመጣን በኋላ በቃ አጠቃላይ እዚህ ድረስ 225 አዋሽ ብሔራዊ ፓርክ ተመጥተን ነበር ከዚህ በፊት ወደ 3 ሰዓት እና ቃል ታመጣ አዎ ይሄ ነው መኪናው 225 ኪሎ ሜትር ነው ባሪፍ ሰዓት ደርሶ መርሳ ውስጥ ነው መምጣት አዋሽ ብሔራዊ ፓርክ በጣም የድሮ የጥንት የሚባል ብሔራዊ ፓርክ ነው በ1958 አካባቢ ምንም ነገር አልነበረውም ስንመጣማ አሁን እኮ በፊት ብሔራዊ ፓርኮች ይጠበቁ ምናምን ነበር አይታችሁ ከነበረ ፍየሎች ምናምን ይገባሉ እና የዱር እንስሳቶች ደግሞ እንደዛ ሲሆን ይሸሻል እንጂ እኛ የመጣን ጊዜ ራሱ በጣም ቆይተን ምናምን ነበር ያገኘነው ዛሬ ደግሞ አዲስ ነው ቴንት ምናምን አደረግንና ከዛ ካምፓየር ምናምን አድርገን ደስ ይል ነበረ ግን ሰላም ነው ምንም እንስሶች ምናምን አለ ያው ቴንሽን ምናምን ትፈራለህ ግን ደስ ይላል ሁላ ግን ዋና መቼ ምንም የምታስተምር አንተ ምን አለ? አይ በየው ከተብስ ማለት ነው። አረስ ነው አንተ ላይፍ ሴቨሩ ነው ራስ ደፍቀ ነው የምትገለው። ካፌር ለምሳሌ ችግር ዳቂ አትሰማ። ፈርታ ሰው ምን ነገር ብሰማ በጣም ቀላል። ዛሬ ደግሞ አዲስ ነገር አዋሽ ብሔራዊ ፓርክ ውስጥ ነው። ኩሪፍቱ በጣም ደስ የሚል ቀን ያሳለፍ ነው። አዞቹ ላይ ተናገረ። በደንብ የተሰራው። ሁሉ በደንብ የተሰራው። በጣም ነው የሚያምረው። ታችን ወርደን ቀደም አዞቹን በጣም በቅርበት ነው ያየነው። ሉላንዶንም ባለማወቅ ነው ተደፍርሽ ወራለስ ስለብሽ እኮ ፈራው እግዚአብሔር ተፈጥሮውን አየሩ ያየነውን ነገር መንገዱ እንዳለ ደስ ይላል ቀኑ በጣም አሪፍ ነው ቀኑ በጣም ደስ ይላል በጣም ተዝናና ነው በደንብ ነው ተዝናና ነው ግን የሁላችንም ቪው አሪፍ ነው ጣጣ አዎ በጣም አይ የኔ ግን ይለያል ወይ እኛ ያምራል የኔ ይለያል ወይ የኔ ያምራል
ሷም ጧት የዋን ተስራ ለናንተም ስፖርታችንን እንከተክታለን ከዛ በኋላ ቁርስ ላይ ነው እንገናኘው ቁርስ ላይ እኛም ተኛለን እናንተ ግን እንዳትተኙ ተብቁ ጧት አለ መልካም ምሽት ይመቻችሁ ይመቻችሁ አረ በቃችሁ ፈጀን በቃችሁ እንዴት ናችሁ? ሰላም ሰላም አለ ሰላም ሰላም ጥሩ ጊዜ አሳለፋችሁ? በጣም ቆንጆ ነው። ሚካኤል ተስፋ ይባላለሁ። የኩሪፍቱ ማርኬቲንግ ዳይሬክተር ነኝ። እንኳን ደህና መጣችሁ። እንኳን ደህና ቆየን። ሞጫችን ላይ እና ሚኪያ ያወራ ነበር ነገሩ። እኔ ናዳጊ አልመጣንም። አብርሃም ከዚህ ቤት መጥቶ ነበር እና ይሄ ቦታ ባዶ ነበረ። መቼ ነው የተጀመረው ስራ የጀመረው ወይም ይሄ መሰራት የጀመረው መቼ? ፕሮጀክቱን የጀመርነው ከሰባት ወር በፊት ነው። ሰባት ወር በፊት ጀመርነው። ያለን ስቴፕ እየወሰድን አሁን እዚህ ጋር ደርሷል ለመመረቅ ማለት ነው። በጣም ነው ደስ የሚለው። ከዚህ በፊት የነበረውን ስለማውቀው በጣም አዲስ የሆነ ለምን እዚህ ጋር ቴንት ጥለን እኛ አድረናል ከዚህ በፊት በሰባት ወር ውስጥ እንደዚህ አይነት ለውጥ በጣም ነው ደስ የሚለው። በጣም ያምራል። እኔ ብዙ ኩሪፍቶች አሁን የደብረ ዘይቱንም አውቀዋለሁ የባህር ዳሩንም አውቀዋለሁ እና ሁለቱ የመመሳሰል ነገር አላቸው ኩሪፍቱ። ይሄኛው ኩሪፍቱ ደግሞ ከነዛ በጣም የተለየ ነው። ምንም የማይገናኝ ነው። ይሄ ቦታውን ነው የሚመስለው እና እጅግ በጣም ነው የሚያምረው። ይሄኛው ኩሪፍቱ የተጠቀማቸው ቀለሞች ምናምን ይለያሉ። አዎ ሶ በየምንሄድባቸው ቦታዎች የአካባቢውን ሁኔታ እና ምን ብሌንድ ያደርጋል የሚለው በደንብ ታስቦ ቆንጆ ዲዛይን ቲሙ ቆንጆ ዲዛይን ይሰራል። ሶ በዛ መልኩ ነው የተሰራውና ከነበረን ደግሞ አንድ ስቴፕ ያደገ እየጨመረ ቆንጆ ውበት እንዲኖረው ተደርጎ ነው የተሰራውና ለዛ ነው ይመስለኛል የወደዳችሁት። ምን አይነት ክፍሎች አሉ? እኔ መስል 10 ክፍሎች አሉን። 2 ፕሬዚደንሻል 8 ደግሞ ዴሊክስ ሩሞች አሉንና 10 ነው አሁን ያለው። እንዳለ ሩሞቹ ለዋተር ፍሮንቱ ፊልክስ ናቸው። ስለዚህ ፏፏቴውን ሰው ያያየ በደንብ ሚዝናናባቸው ናቸው። እንዳለ ሩሞቹ እየሰማ ያያየ ብቻ ሳይሆን ሲዘጋው እንኳን መስኮቱን ድምጽ መስማት ይችላል። ቆንጆ ማይረብሽ ቆንጆ ድምጽ ያለው ቦታ ነው። ወደፊት ክፍሎቹን ለማስፋት እቅድ የለም? አሁን ቀስ በቀስ እያየን አሁን ለጊዜው እነዚህ ነው የምንጀምረው። ከዛ ደግሞ እንግዲህ እንደ ፍቃድ ይሆናል ማለት ስራ መቼ ነው የሚጀምረው?
ስራ ማርች 22 ላይ ኦፊሻሊ ክፍት ይሆናል። አሁንም ዲማንዶች አሉ ቡኪንግ ላይ። ስለዚህ ማርች 22 ላይ ኦፊሻሊ ይከፈታል። ትንሽም ሩሞች ስለሆኑ ወዲያው ቶሎ ቶሎ እየተያዘ ስለሆነ ከማርች 22 ይጀምራል። ስለዚህ ኦንላይን ነው ማለት ነው ክላሶቹን ቡክ የሚያደርጉት? እሱ ሶስት አይነት እንትን ያለን ኦንላይን ቡኪንጎች አሉ። ፐርሰን በእኛ ሪዘርቬሽን ኦፊሶችም ሄደው ማድረግ ይችላሉ። ዳይሬክት እንኳን ብዙ አንጠብቅም፣ ምክንያቱም ቀድሞ ብዙ ሩሞች እያዛሉ ብለን በጣም ኤክስፔክት ስለምናደርግ ማለት ነው። ሪዘርቬሽን የሚደረግበትን ቦታዎች አሁን እኛ እናውቀዋለን፣ ግን ሰዎች ይጠይቃሉ እና የት ነው ሪዘርቬሽን? በመጀመሪያ ቦስተን ዴስፓ ግራውንድ ላይ ያለው የሪዘርቬሽን ኦፊሳችን አለ። በስልክም እዛም ማድረግ ይችላሉ። ኦንላይንም አዲስ ምንከፍተው ዌብሳይታችን አለ፣ እሱ ጋም ዳይሬክትሊ ማድረግ ይችላሉ። እነሱ ናቸው። ዌብሳይቱን ኩሪፍቱ ሪዞርትስ ዶት ኮም ይባላል። እሱ ላይ ማድረግ ይችላሉ። ዌብሳይቱ ከኔክስት መንዝ ጀምሮ ኦፊሻል ይጀምራል ማለት ነው። ማሳጅ ስታደርግ ሌላ ቦታ ሙዚቃ ነው የሚከፈትል። ደስ ይላል ማሳጅ ስትደረግ የሚሰማው ሙዚቃ። ይሄኛው ራሱ ተፈጥሮ ነው ሙዚቃ፣ የውሃው ድምፅ፣ የአካባቢው ድምፅ በጣም ደስ ይላል። የማሳጁ ቦታ ራሱ እሱ ራሱ ተለይቶብኛል። ስቴቲክሱ በጣም ቆንጆ ነው። ፊት ለፊት እንትን ሆኖ ሰው ማሳጅ ብዙ ጊዜ ናቹራል ድምፆች ምናምን ይፈልጋል እና ብዙ ጊዜ በስፒከር የሚደረጉት እንደዚህ አይነት ድምፆች ናቸው። ፊት ለፊት እንዲታይ ሲሆናል። ስዊሚንግ ፑሉም ውሃው ጋር ነው። ብዙ አክቲቪቲዎቹ ከውሃው ጋር ዮጋም ሲሰራ ሌሎቹም ከውሃው ጋር ብሌንድ እንዲያደርጉ ነው የተደረጉት እና እሱ ቆንጆ እንትን ነው በጣም። ዋናው ራሱ ዋና ገንዳ ደስ ይላል። የፀሐይ ሰንሴት እያየሽ ምናምን ነው የምትዋኙ። ሙቀት አለው በጣም አለ። እኔ እንኳን ዋናም አልችለው ሰው ገብቼ ሞክሬ ያለው ተንጠላጠልኩባቸው ነው። ሁለት እንዴት ነው ውሃ ላይ ግን ከብዳለሁ? በጣም ለወደር ነው የነበረን ቆይታ በጣም በጣም አሪፍ ነበረ። ወደ ነው እንዴ? በጣም እናመሰግናለን። ቆያችሁ EBSTV, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBSTV ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልብዎ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስ ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገው ድረገጻችንን www.ebstv.tv ይጎብኙ። EBS We'll be right back.